በማስተማሩ ረገድ በርከት ያሉ አመታትን ያሳለፉ አንጋፋ መምህራንን ከተለያዩ የትምህርት አይነቶች ትምህርታዊ ጥያቄዎችን አካተን በቀጥታ ስርጭት እናንተን ባሳተፈ መልኩ ወደ እናንተ የሚደርስ ዝግጅት መሆኑ የሚታወቅ ነው። ለዛሬም እንግዲህ አንድ መምህር ይዘንላችሁ ቀርበናል። መምህራችንም እናንተ አብራችሁ እንድትቆዩ በየታችሁ ሆናችሁ እንድትሞክሯቸው 5 የሂሳብ ጥያቄዎችን አዘጋጅተውልን እስከ 4 ሰዓት ድረስ አብረውን ቆይታ ያደርጋሉ። እናንተም በቀጥታ የስልክ መስመራችን 0115505174 ላይ የደወላችሁ መልሶቻችሁ ልታጋሩን ሐሳብ አስተያየቶችን እንድትሰጡ ትችላላችሁ። ጸጋጋሻው ከመላው የስቱዲዮ ባለሙያዎች ጋር ዝግጅቱን እየመራው አብራችሁ ቆይታ ማድረግ ነው የሚሆነው። እስቲ ለዛሬ የተዘጋጁትን 5 የሂሳብ ጥያቄዎች እንመልከታቸውና እንግዲህ እንጂ መመለስ ይሆናል። ለዛሬ የተዘጋጁትን 5 የሂሳብ ጥያቄዎች ተመልክተን ተመልሰናል። እንግዲህ ካሁን ሰዓት ጀምራችሁ በቀጥታ የስልክ መስመራችን 0115505174 ላይ መልሶቻችሁ ልታጋሩን ትችላላችሁ። መምህር እንኳን ደህና መጣ። እንኳን ደህና ቆየሽ። እንግዲህ ከዚህ ቀደም 1-2 የመተህ እንዲሁ የሂሳብ ጥያቄዎችን አዘጋጅተህ ከተማሪዎች ጋር ቆይታ አድርገሃል። እንደው ምናልባት ተማሪዎች ረስተውም ከሆነ እንዲሁም ደግሞ አዲስ ተመልካቾችም ካሉን እስቲ ራስን አስተዋውቅልኝ። እሺ፣ ያው እንደሚታወቀው በተከታታይ 2 ጊዜ መጥቻለሁኝ። ዛሬ ለ3ኛ ጊዜ ነው። ስለዚህ ያው የማታቁኝ ካላችሁ መምህር ዘያድ ሙሰማ ባላለሁ የመጣሁኝ ከአቤ ሚውዝ አካዳሚ ኮልፌ አካባቢ ከሚገኝ የግል ትምህርት ቤት ነው ማለት ነው። በጣም ጥሩ። እንግዲህ እንደዚህ መምህራን በብዛተኛ ጋር ሲሳተፉ እናመሰግናለን ነው የሚባለው። ይሄ ለተማሪዎች የሚዘጋጅ ስለሆነ ክፍያው እንግዲህ እርካታ ነው የሚሆነው ማለት ነው። እስቲ የልጅነት ጊዜ እንዴት ነው ያሳለፍከው? አጠናነህ ትምህርት እንዴት ነበር የምታጠናው?
እሺ ያው ከዚህ በፊትም ያው ነገር ተጠይቆ ነበር ያው እንደ ድጋሚ ነው ነገር ግን ያው በልጅነት ያው ክፍለ ሀገር እንደማንኛውም ማህበረሰብ ክፍለ ሀገር ከእናትና ከአባቴ ነው ያደኩኝ ያኔ በነበረ ጊዜ ያው ጥናት በጣም ጠንካራ ተማሪ ነበርኩኝ ማለት አጠናለሁ ጥናት እንደውም የጀመርኩት ከ5ኛ ክፍል ጀምሮ ነው ማለት ትክክለኛ ጥናት ማለት ነው ስለዚህ ያኔ የተወሰነ ስራዎች ቤተሰብን አገዛለሁ የግድ ስለሆነ ያንን ስራ ከሰራውኝ በኋላ ከዛ ቀጣይ ያለው ምንድነው ያው ሰዓትን አስተካክሎ መጫወት አለ ከዛ በኋላ ደግሞ ጥናት ቀጥታ ቢያንስ ለ2 ሰዓት ምናምን ጥናት አይቀርም ማለት ነው በየቀኑ ይሄ የሚሆነው ምንድነው ፕላን በማድረግ ነው ከጓደኞቻችን ጋር ወደ 5 ጓደኞች ነበሩን እና ከነሱ ጋር አብረን ጫካ በመሄድ እናጠናለን የተጫወትን ነው የምናጠናው በጣም ቢገርምሽ ማለት ነው እና እንደውም አሁን እኔ በማስተምርበት ሂደት ላይ ትልቅ አስተዋጽኦ ላይ ያደረገልኝ እነሱም ልጆቹ ማድረሳቸው ጓደኞቼ እንዲሁም እኔ ምንም ነገር እንዳንረሳ ክፍል ገብቼ ደግሞ ብዙ ነገሮችን ክሬቲቭ እንድሆን አደረገኝ ማለት ነው ይሄ ነው የልጅነት ውስጣይ ያጠና ሲስተም ላይ በጣም ጥሩ እንዴ አጠቃላይ እንዴት እንደምታጠና በዚህ መልኩ ገለጽክልን ሂሳብ ትምህርትስ እንዴት ነበር የምታጠና ኦኬ ሂሳብ ብቻ ሳይሆን እኔ በአብዛኛው ትምህርቶች ሰራ ነበር ግን ያው ሂሳብ የተለየ እንትን ነበረኝ ፍቅሩም ነበረኝ ምናልባት ከቤተሰብ የወረስኩት ሊሆን ይችላል አይ ዶንት ኖ ብቻ አላቀም ነገር ግን ፊዚክስ ኬሚስትሪ ማትስ እንግሊሽ ላይ በጣም ትኩረት ነበረኝና እሰራ ነበር እና እንዴት ነው የምሰራው መሰለሽ ቤት ላይ ፎርሙላ ወጣ ነበር በራሴ ማለት ነው የራሴ ፎርሙላ ወጣና በጣም አስቸጋሪና አልያዝ የሚሉ በተለይ ፈተና ላይ የሚያስቸግሩ ፎርሙላዎች ፊዚክስ ማትስ ላይ ፎርሙላ ወጣና በመተኛበት ክላስ ላይ ለጥፈው ነበርና በትንሽ ወረቀት ከዛ በቃ ሁሉ ጊዜ ቤት እየገባውኝ እንደዚህ ነው ማየው ተኝቼ ጋደም ብዬ ከተኛውኝ ያን ፎርሙላ ያያየሁኝ ራሴን ዴቨሎፕ አድርግ ነበር ማለት ነው ከዛም ያው ካምፓስ ገባን ከካምፓስ በኋላ ያው ጥሩ ነገር ነበርና ያጠና ሲስተም ሁለት ደግሞ ሳጠና እንዴት ነበር መሰለሽ ብዙ ጊዜ ዝም ብዬ አልፈጥንም እኔ ሳጠና እና ስቲል ነው አሁንም ምን አወቅኩኝ ብዬ እመለሳለሁ በተወሰነ ለምሳሌ ወደ 10 ደቂቃ 20 ደቂቃ ጥናት ላይ ከቆየሁኝ ወደ ሁለተኛ ፔጅ አላልፈም ምንድነው ያያዝኩት ነገር በዚህ ፔጅ ምን ያዝኩኝ ምክንያቱም አላማው መያዝ ነው እንጂ ማንበብ ወይም ደግሞ ሸምድዶ ሁሉ ነገር መያዝ አይደለም ለምን ይሄ የክሪቲካል ኖሌጅን ያሳጥርብሻል ምክንያቱም አእምሮአችን ይሄ ወዲያውኑ በ30 ደቂቃ ውስጥ የሚጠፋ አለ እና ሎንግ ተርም ሜሞሪ አለው እና በዛ ነው የተነሳ ያንን ሎንግ ተርም ሜሞሪ ማታስቀምጪ ከሆነ ከአንድ ቀንም አያልፍም ከ30 ደቂቃ ውስጥ ይጠፋል አንድ ተማሪ ማንበብ ወደ ሎንግ ተርም ለመቀየር ሲፈልግ ሎንግ ተርም ሜሞሪ ለማስገባት ሲፈልግ መጀመሪያ ያንን ጥያቄ ምን ያክል ተረድቻለሁ ብሎ በተለያዩ ጊዜዎች ራሱ ማስታወስ አለበት ሌላ ደግሞ ያው ቀደም እንዳልኩሽ ዲቤት ነበረ ከጓደኞቻችን ጋር የእያንዳንዳችን ያነበብነው ነገር ልክ ስንገናኝ እንጠያየቃለን በቃ በጣም የሚገርም ሁኔታ ነበር ያሳለፍነው ማለት ነው በጣም ጥሩ በጣም ደስ ቢል የልጅነት ጊዜ ነበር እንደው ወደዚህ ላምጣህና ምናልባት ከሳሳትኩኝ ታርመኛለህ ተማሪዎች ሂሳብ ትምህርትን ይፈሩታል እና ሂሳብ አይገባኝም ሂሳብ እንደዚህ ነው የሚሉ አንዳንድ ነገሮች ይኖራሉና እንደው ምናልባት ይሄ ከምን የመጣ ነው ትላለህ ይሄንንስ ነገር ለመቅረፍ ተማሪዎች የሂሳብ ትምህርትን በምን መልኩ ቢያጠኑት የተሻለ ነው ትላለህ እሺ ተማሪዎች ሂሳብ ትምህርትን ይፈሩታል ያልሽኝ ነገር ማለት ይሄ ከትራዲሽናሊ ማለትም የወረሱት ነገር ነው ብዬ ነው ማስበው አንድ ሰው ይችላልው አደርገዋለሁ የሳይካን የሚል የራሱ እንትን ካለው አቋም ካለው ማንኛውም ነገር ከመሬት ተነስቶ ይሰራል ለምሳሌ በትምህርት አቀባበል ላይ ከፍተኛ ተማሪዎች አሉ መሐከለኛና ዝቅተኛ ተማሪዎች አሉና ያን እነዛ ዝቅተኛ ነው የሚሉ ተማሪዎች አሁን እንደኛ አቤም ትምህርት ቤት ሳስብ ሰነፍ ተማሪዎች አይደሉም ፍራንክሊ ስፒኪንግ የማንበብ ሲስተማቸው ወይም ደግሞ ዝንባሌ ማድረግ ላይ ሊሆን ይችላል ሁለት ደግሞ የቤተሰብ ክትትል አናሳነት ሊሆን ይችላል እንጂ ያ ተማሪዎች በእኔ በማስተምበት ክፍል ላይ እንደዛ አይነት ተማሪ የለም ሰነፍ ምትዩን ተማሪ የለምና እንዳልኩሽም ማትስን ለመስራት ፍቅር ነው መጀመሪያ የሚያስፈልገው በቃ ፍቅር ያስፈልጋል ማለት መስራት አለብኝ እችላለሁ ይሄ ነገር አደርገዋለሁ ማለት አለበት ሁለት ደግሞ ሰብጀክት መምህሩን ማክበር አለበት ማለት ክፍል ከገባ በኋላ ያንን መምህር ማያከብር ከሆነ አይሰራውም ለምን ካልሰማ አይሰራም አይተገብርም ሁለት ሶስተኛ ደግሞ ምንድነው መምህሩ የሚለውን በተለይ ማትስ ላይ ስኪል ስለሆነ መምህር የሚለውን መስማት አለበት ምክንያቱም ከመሸምደድ መውጣት አለበት ያን ተማሪ ማትስን ለመስራት ስለዚህ ስኪል ስለሆነ መምህሩ የሚለውን ጨምሮበት ከዛ በኋላ በተለያዩ ጥያቄዎች አሁን እኛ አብየም ትምህርት ቤት ላይ ማደርገው ምንድነው አሰራቸዋለሁ ጥያቄዎች ካሰራው በኋላ ሁሉ ጊዜ ሆምወርክ የመጻፉ ብቻ አይደለም ሰጣቸውና
ምንድነው ማደርገው ጥያቄው ያስተማርኳቸው ጥያቄዎች አራቱ ጥያቄ በተመሳሳይ ራሳቸው ሰርተው ይመጣሉ በራሳቸው አስገብተው ቀይረው ማለት ነው ይሄ ምን ያመለክታል ክሬቲቪቲነት ያመለክታል ነገ ሲመጡ ከሰው ጋር አይሰሩም በራሳቸው ነው የሚሰሩት ነገ ሲመጡ እንት ነው ፊድባክ ነው የምሰጣቸው ለምን ተሳሳታችሁ ሳይሆን የመጡበት መንገድ የሰሩበት መንገድ ያ እንደዚህ ኢነርጂቲክ ሆኖ የሚሰሩ ከሆነ አይ ዶንት ኖ ማትስ ከብዳቸዋል ብዬ አላስብም ሌላ ምንድነው በየጊዜው ፕራክቲስ ማድረግ ነው ለምሳሌ ማቴማቲክስ በክፍለ ጊዜ ደረጃ 5 ነው ያለው በሳምንትና ፐር ዊክ 5 አለው ማለት ቢያንስ በትንሹ 3 ቀን ማጥናት አለ በትንሹ ማክሲመም 5 ነው because 5 ክፍለ ጊዜ ካለሽ 5 ቀን መምህሩ ይገባል ስለዚህ መዳሰስ ይኖርበታል ማለት ነው በትንሹ 3 ቀን ያጠናል እንደገናም ደግሞ ያልገባቸው ጥያቄዎችን መተው በመጠየቅ ፊክሽኖችን በማንበብ የተለያዩ አጋዥ መጽሐፎችን በማንበብ ያው እንደምታውቁት ዘመኑ ቴክኖሎጂ ነውና ሪፈር በማድረግ እንደውም ከመምህሩ በላይ ይሆናሉ ብዬ አስባለሁና እንደውም እኛ ጋር ካሉ ወደ 90 አካባቢ የ8ኛ ክፍል ተማሪዎች አሉና ከ90ው የእውነት ሳላጋንን 85ቱ አካባቢ ተማሪ ቤስት ማቴማቲክስ ሶልቨር ናቸውና በጣም የሚገርሙ ተማሪዎች ነው ባቢ የሚዘካሚ ያሉ በተለይ ማቴማቲክስ ላይና ያ ብናረግ የበለጠ ፍቅር ይኖራል ሶ እኔ ለተማሪዎች ጋይድ ማድረገው ምንድነው ተማሪዎች ስትሰሩ ወይም ደግሞ ማትስን ለመስራት ስትፈልጉ ፍቅር ይኖራችሁ ማንኛውም ማትስን ብቻ አይደለም ማንኛውም ሰብጀክት ለመስራት መጀመሪያ የውስጥ ተነሳሽነት ያስፈልጋል ሁለተኛ ደግሞ ዛሬ ካልሰራችሁ ነገ እንደምትሰሩት ማወቅ አለባችሁ የተማሪ መመዘኛው ኤክስ ሳይሆን እውቀት ነውና በእውቀት የዳበረ አመለካከት ላይ የዳበረ እንድትሆኑ እፈልጋለሁ ማትስን ለመስራት እንዳልኳችሁም ጠንከር ብሎ መገኘት ነው ፕራክቲስ ማድረግ ነው ከመምህር ጋር ክሎዝ ሪሌሽን መፍጠር ነው የሚል ነው እኔ አመለካከት ያለኝ ማለት ነው በጣም ጥሩ መልእክት ነው እናመሰግናለን መምህር እንደ መጨረሻ የወላጆች ድጋፍ ምን ይመስላል በልጅነት በተለይ ትምህርት በመታጠናበት ጊዜ ምን አይነት እገዛዎችን ያደርጉልናል ያው በአብዛኛው በራስ ጥረት ነው በእርግጥ ቁሳቁስ ወንድሞቼ የነበሩ ያግዙኛል ይልኩልኛል ምናምን እኔ እመጣለሁ ወደዚህ ወደ አዲስ አበባ እንደገና ያው ቤተሰብ አልተማሩም በዛም ምንም የለምና ባይማሩም እንደተማሩ ሰዎች ነው አሪጌ የምቆጥራቸው ለምን እኔ ለዚህ እንድበቃ አድርገውኝ አስተምረው ወንድሞቼን ያላኩልኝ ደብተር አይደለም ያው ታውቂያለሽ በሴሚስተር ደብተሩ ያልቃል እስክሪፕቶ በየጊዜው ያልቃል እስክሪፕቶ እየቀየሩ እየገዙ አንድም ቀን ለምን ብለው ሳይጠይቁኝ እንድማር አድርገው ሲጀመር ስራ ራሱ ቤት በክፍለ ሀገር ደረጃ ስራ ይበዛልና ስራ ሳልሰራ አንድን ቀንም አንድም ነገር ስራ ሳልሰራ አንተ ወደ ትምህርት ፎከስ አድርገ ያሉኝ አበረታተውኛልና እጅግ በጣም የወላጅ ሚና ከፍተኛ ነው ብዬ አላስብም ለዚህም እንድበቃ አደረጉኝ የእናትና የአባቴ የቤተሰቦቼ ወንድሞቼና የቶቼን ጥምረትና ብርታት ነው ብዬ ነው ማስበው በጣም ጥሩ እናመሰግናለን መምህር ወደ በኋላ ላይ ደግሞ አንዳንድ ጥያቄዎች እንደዚሁ በየጥያቄዎቹ መሀል ምናነሳ ነው የሚሆነው ለመግቢያ ያክል ግን ይሄን ያክል ካልን ለዛሬ እንግዲህ ሂሳብ ጥያቄ ላይ ነው ትኩረታችንን ያደረግነው ተማሪዎች እናንተም በቀጣይ ስልክ መስመራችን 011550 5174 ላይ የደወላችሁ መልሶቻችሁ ልታጋሩን ትችላላችሁ ሂሳብ ትምህርት ላይ ትኩረታችንን አድርገናል የመጀመሪያውን ጥያቄ እንመልከትና እንመለሳለን
የመጀመሪያውን ጥያቄ ተመልክተን ተመልሰናል። መምህር ስልክ ካለ በየመሃሉ ምን እናስገባ ነው የሚሆነው። ነገር ግን ስልክ ስለሌለ እስቲ የመጀመሪያውን ጥያቄ ምላሽ ስጥበት። ኦኬ እሺ ተማሪዎች የመጀመሪያው ጥያቄ የሚሆነው the volumes of right circular cylinder is 1.8 pi centimeter cube. So given here, given the volume is this V is denoted by volume. The volume is 108 pi centimeter cube, and if the height of the given circular cylinder is 12 centimeter, assume height is 12 centimeter, then required radius of the base. Required is radius, that is denoted by R. So we talk about cylinder. So cylinder is one of the types of geometrical figure. What types of geometrical figure? It is solid figures because it has length, width, and height. So a cylinder is a types of geometrical figure. What types of geometrical figure? It's solid figure because we talk about geometry, we have to be classified into two: solid figure and plane figures. Plane figures are two-dimensional figures. That means it has length and width. What about solid figures? These are plane figure. And what about solid figure? It has length, width, and height. That means three-dimensional or 3D figures. I will call it a solid figure. Now we are going to the answers or the solution for radius. So volume, which is equals to area of the base times height. We talk about area of base. When we find the area of the base, always we have to depend on the bases. If the base is circle, then we will find the values of area is area of a circle because the circle here. Assume that if the base is triangle, now we will find what? Area of triangle. If assume the base is square, now we will find area of a square. Now, first you need to have find the formula for area of base. Area of base is, I told you before, so area of base is circle. So area of a circle is, area of the base is circle. So area of circle is equals to pi r square. Now we are going to what? Substitution. Replaced by AB and height. Now assume height or volume is already given. The volume is 108 pi centimeter cube. And area of the base is pi r square times, what about height? Already given here, 12 centimeter. 12 centimeter. Now we have to be simplified easily because you know that pi cancelled by pi, or we have to be divide both sides by pi and 12, but easily simplified pi and pi from right side and the left sides of the given what? Equation. And the other one is 108 centimeter cube, which is equals to 12 centimeter r square. Now over 12 centimeter over 12 centimeter. Now from the right side here, 12 centimeter cancelled by 12 centimeter. What's left? Radius square. So radius square, which is equals to, and again the left sides, this cube centimeter cancelled by what? 1 centimeter. That means 108 centimeter square over 12, because the denominator for centimeter cube means when a given centimeter cube multiplied by 3 times the value itself, centimeter times centimeter times centimeter. That means centimeter cube. Now radius squared, which is equals to, when we divide 108 by 12, how many times divided? You know that this is familiar for you because
you know, how to divide the numbers. So first we have to be check by 10. 10 is that divisible by 12? No, because 10 is less than 12. Now we are going to what? 108. So 108 divided by 12 is 9. Because 9 times 12 is 108. So the answer is the r square is equals to 9 centimeter squared. Then the next step is next step r squared, which is equals to 9 centimeter squared. You know that the concept of squaring square root numbers. So how to get the values of r? We have to solve the values of r first, remove power 2. So our target is how to remove 2. Okay, ምንድነው የምናደርገው? አላማችን ምንድነው? አርን ማግኘት የያዘን ምንድነው ነው? ማለትም ፓወሩን ነው የያዘን እንጂ ቀጥታ አርን መመለስ እንችል ነበር። ስለዚህ ምንድነው የምናደርገው? First remove what? Power 2 using the concept of grade 8 squaring number and square root numbers. Now ስለዚህ እቺን ሁለትን ለማስወጣት መጠቀም ያለብን ምንድነው የሚል ነገር ካወቀን እጅግ በጣም ቀላል ነው። አንዴ ላሳያችሁ እና ለመሞከርን ከፈለጋችሁ ቤት መሞከር ትችላላችሁ ማለት ነው። ስለዚህ የሁለት ኢንቨርስ ኦር ሪሲፕሮካል እናያለን ማለት what is the inverse of 2? That means 1/2. You know that inverse, what's the inverse of 4? 1/4. What is the inverse of 3/2? 2/3. You know that from the hidden number 2 the denominator is 1. That means times 1/2, and again from here this side times 1/2. Okay, now we are going to simplify these two cancel by 2. What's left? R or radius. So radius which is equals to under the 9 centimeter square and the power of 2. That means again, you know that power 1/2 means. Power 1/2 means the same as radical or square root. So radius which is equals to then the radical 9 centimeter square, because power 1/2 means the same as radical. For example, a squared which is equals to b. That means, okay, that's enough for explanation for this one. Okay, so radius which is equals to then the radical 3 squared. Now you know that I told you before, radical means the same as what? 1/2, power 1/2. Then we have to be easily simplified this power 2 cancelled by radical, because radius which is equals to 3 square and the whole over 1/2, because power radical means 1/2, or easily simplified 2 cancelled by radical. So 2 cancelled by 2, then radius is equals to 3 centimeter. This is the first question for your answer. Okay, እናመሰግናለን መምህር አረፈን። ስለዚህ ተማሪዎች እንግዲህ መምህራችን እንደዚህ በደንብ አድርገው አስረድተውናል። ባስረዱንም መሰረት እንግዲህ የመጀመሪያው ጥያቄ ምላሽ ሲ ላይ የተቀመጠው ነው ማለት ነው። እንግዲህ በየቤታችሁ ሆናችሁ በዚህ መልኩ ሰርታችሁ ሲ ላይ የተቀመጠው ምላሽ ከሰጣችሁ በትክክል መልሳችኋል ማለት ነው። እናመሰግናለን መምህር። እንግዲህ ሂሳብን በዚህ መልኩ ተማሪዎች ከሰሩት እንግዲህ እንደዚህ ክላስ ውስጥ እንደዚህ መምህራን ሲያስረዷቸው ቁጥሮችን እየቀየሩ ቤታቸው ደግሞ ተለያዩ ልምምዶችን ማድረግ ይችላሉ። ፎርሙላው ያው አንድ አይነት ስለሆነ ማለት ነው። በጣም ጥሩ። እስቲ የሁለተኛውን ጥያቄ እንመልከትና እንመለሳለን።
ሁለተኛውን ጥያቄ ተመልክተን ተመልሰናል። ለዘግይታችሁ የቴሌቪዥን መስኮታችሁን ለከፈታችሁ ተማሪዎች ዛሬ ሂሳብ ትምህርት ላይ ትኩረታችን አድርገናል። በስልክ መስመራችን 0115505174 ላይ እየደወላችሁ መልሶቻችሁ ልታጋሩን ትችላላችሁ። ስልክ እንቀበልና ወደ ምላሹ እናልፋለን። መምህር ሄሎ፣ ጤና ይስጥልን። ሄሎ፣ ጤና ይስጥልን። ማን እንበል? ኬት ነው የደወልሽልን? እኔ ሴማዊት ተስፋዬ ይባላል። ከአቤኑር አካዳሚ ትምህርት ቤት ነው የደወልኩት። መምህር እናንተ ትምህርት ቤት ነው የምትማሩ? አዎ፣ እኛ ተማሪ ነን። መምህርን ታውቂያቸዋለሽ? አዎ፣ ሚስተር ጀርን አውቀዋለሁ። አስተምረውሻል? አዎ። እስቲ መምህርን ገለጫቸው። ምን አይነት አስተማሪ ናቸው? ሚስተር ዚያድ በጣም ጎበዝ አስተማሪ ነው። ሲቀጥል ደግሞ የሆነ አስጨንቆ እንዲገባ የሚያደርገን ሰው አይደለም። ቀለል አድርጎ እንዲገባ የሚያደርግ መምህር ነው። በጣም ጥሩ። ስለዚህ አንቺም በሂሳብ ጎበዝ ነሽ ማለት ነው? አዎ ብዬ አስባለሁ። በጣም ጥሩ። ዛሬ ምናልባት መመለስ የምትፈልጊው ጥያቄ ይኖራል? አዎ፣ የሁለተኛውን ጥያቄ ልመልስ ነበር የደወልኩት። በጣም ደስ ይለናል። እኛም ገና ምላሽ አልሰጠንበትም። የሁለተኛውን ጥያቄ ማብራሪያ መቀጠል ትችያለሽ። ሁለተኛው ጥያቄ ኤ ሬሾ ቱ ቢ ሬሾ ቱ ሲ 2 ሬሾ ቱ 3 ሬሾ ቱ 5 ነው የሚለው እና የቢ ዋጋ 18 ነው ተብለናል። ስለዚህ በሁሉም ጋር 2x ሬሾ 3x ሬሾ 5x አድርገን እንሰይማለን። ከዛም የቢ ዋጋ 3x ስለሆነ 3x = 18 እንላለን። ከዛም የx ዋጋ ለመፈለግ ኦቨር 3 አድርገን የx ዋጋ 6 ይሆናል ማለት ነው እና በx ቦታ 2 ጋር 6 ሲባዛ በ2 ስናደርግ 12 ይመጣል። 6 ሲባዛ በ3 ስናደርግ ደግሞ 18 ይመጣል። 6 ሲባዛ በ5 ስናደርግ 30 ይመጣል። የተጠየቅነው የኤ ሲደመር ቢ ሲደመር ሲ ነው። እንደምራቸውና 60 ይመጣል ማለት ነው። ስለዚህ መልሱ ኤ ነው። በጣም ጥሩ። እስቲ መምህር ያው በዚህ አጋጣሚ ያው ሴማዊት በጣም ጎበዝ ተማሪያችን ናት። እንደውም አጨብጭብላታል። ጎበዝ ናት ማለት የመለሰችበት መንገድ ያው ባስተማርኳት መሰረት ነው። እንደውም ያኔ ብዙ ጊዜ ክላስ ምላቸው ነገር እዚህ ላይ ፎሎ አፕ ስላደረገች በጣም አመሰግናለሁ እና በጣም ጎበዝ ነሽ፣ በርቺ፣ አንበሳዬ ብዬሻለሁ። ሰምተሻል ሴማዊት? አዎ ሚስተር አመሰግናለሁ። በጣም ጎበዝ። የኛን ዝግጅት ተከታታያለሽ ከዚህ ቀደም? ብዙ ጊዜ አልከታተልም ነበር። አሁን እንዳጋጣሚ እንደሚቀርብ አሁን ሳይከታተል ነው ያየሁት። በጣም ጥሩ። ለማንኛውም ከዚህ በኋላ የተለያዩ የትምህርት አይነቶችን የሚያስተምሩ መምህራን ስለሚቀርቡ ለእናንተም ለትምህርታችሁ ስለሚያግዟችሁ ዝግጅታችን እንድትከታተይ ጋብዝሻለሁ። እሺ፣ አመሰግናለሁ። ስለደወልሽ እናመሰግናለን። መልካም ቀን። ደስ ይላል አይደል መምህር? ያስተማርካቸው ተማሪዎች እንደዚህ በትክክል ሲመልሱ ይሄ ፍሬ ይሄ ነው እንግዲህ የመምህራን በጣም ደስ ይላል። እናመሰግናለን። እስቲ ሁለተኛውን ጥያቄ ምላሽ ሰጥበት። እሺ፣ ያው የተለየ ነገር የለውም። ሌሎች ተማሪዎች ይበልጥ እንዲረዱት እየጻፍክ ስታስረዳቸው። Okay, so let me proceed to question number 2. If A, B and C are numbers such that A ratio B to ratio C and given as in the ratio 2 parts, 3 parts and 5 parts, assume that the values of B is given for 80. ይህን ጥያቄ ሲሰራ ሁለት አይነት እይታ አለው። አንደኛው ምንድነው ቶታል ቫሉ ይሰጠንና ኦር ብርም ሊሆን ይችላል ፎርኤቨር የፈለገን ሊሆን ነገር ይችላል ይሰጠንና እያንዳንዳቸው ሰዎች ስንት ብር ይደሳቸው ነው። ይሄ ነገር በነገራችን ላይ ከሪል ላይፋችን ጋር የተገናኘ ነው። ሁለተኛ ጥያቄ አንዳንዴ ቶታል ቫሉ ብርና ይሰጠናል። ለምሳሌ አንድ 500,000 ብር ለአራት ሰዎች ተከፋፈሉ ቢባሉ አንዱ በሁለት እጅ ውሰድ፣ አንዱ በሶስት እጅ ውሰድ፣ አንዱ ደግሞ በአምስት እጅ ውሰድ እንደማለት ነው የጥያቄ። ስለዚህ የሚከፋፈሉት ብር መጠን ይለያያል። ከዛ በኋላ ስለዚህ እያንዳንዳቸው ብር ስንት ይደርሳቸዋል ራሱ የቻለ ጥያቄ ነው። ሁለተኛ ይሄ ደግሞ የጠየቀው ጥያቄ ከዛኛው ለየት ያለ ነው። ምንድነው የሚለው ሶስት ሰዎች አሉና ወይም ካምፓኒ ሊሆኑ ይችላሉ ወይም ሶስት ቁጥሮች አሉ። እነዛ ቁጥሮች አንዱ በሁለት እጅ፣ አንዱ በሶስት እጅ፣ አንዱ በአምስት እጅ ነው። ነገር ግን አንደኛው እጅ ስንት ነው ይላል? 18 ነው ይላል። ስለዚህ እሱ ከታወቀ ምንድነው የምናደርገው? ሁለት ሜተድ አለ። እኔ አሁን በአጭር ሜተድ ነው አሳይቼ ማልፈው። ምክንያቱም ምናልባት ክፍል ካልተማሩ እዚህ ላይ ፎከስ አድርገው እንዲያውቁ ነው የምፈልገው። ምክንያቱም ክፍል ኦልሬዲ ጋይድ ላይ ምናምን የተጻፉ ነገሮች ስለሚኖሩ እዛ ላይ ፎከስ ማድረግ ትችላላችሁ። ዛሬ እዚህ ጋር ይሄን መልስ ማሳያችሁ በየራሴ መንገድ ብቻ ይሆናል ማለት ነው። ሶ assume A ratio B ratio C is given as 2 ratio 3 ratio 5. Assume
the values of B is compared with what? 3 parts. The values of A is compared with 2 parts, and the values of C is compared with 5 parts. Now we have explained the given value here. Assume when X is a common value for both 2, 3, and 5. Assume that X is common value. Because when we multiply X, the result is different because 2X, 3X, 5X. Now 2X, the first part. The second part is 3X, and the third part is 5X. እና እንደዚህ እናደርጋቸዋለን በኮመን ቫልዩ የሆነ ቫልዩ ላይ አንድ አይነት አባዝተን ብናመጣቸው ዋጋቸው ስለሚለያይ ማለት ነው። ከዛ በኋላ ምንድነው የምናደርገው? B ተሰጥቶናል። assume B is 18 ሬሽዮ አይደለም ዋጋ ነው ቫልዩ ነው። ስለዚህ ምን እናደርጋለን? B 18 ነው ማለት B ማን ነው ነው እዚህ ጋር ከነዚህ ውስጥ B ማን ነው? A ማን ነው ያልኳችሁ? 2 ነው ያልኳችሁ። B ማን ነው? 3 ነው። C ማለት 5 ነው። ስለዚህ B ማለት 3 ነው ካልን ለሰከንድ ነው ማለት ነው። ሰከንድ ማን እናስገባለን? 3x አስገብተን 18 እንፈልጋለን ማለት ነው። ከዛ በኋላ first the values of x we have to be divide both side by what? 3 and what? 3. Now cancel 3 by 3. What's left? 18 over 3. Now the values of x is 6. እንዳልኳችሁ common value x 6 ነው ማለት what is the sum of the first, the second, and the third part? That means 2x plus 3x plus 5x. 2x plus 3x plus 5x means 10x. ስለዚህ በቀላሉ ምንድነው የምናደርገው? ሁለት አማራጭ አለን። አንደኛ አማራጫችን እያንዳንዳቸው ቅድም እንዳልኳችሁ the first part 2x ነበረ 2 times 6 እናደርጋለን 12 ይሆናል። እንደገናም እንዳያችሁም እዚህ ጋር x ነው በx ቦታ ማን ነው የምንተካው? ያው 6 ነው የምንፈልገው። ስለዚህ 18 ይሆናል። እንደገና ደግሞ በx ቦታ አሁንም 6 ብናስገባ 30 ይሆናል። ደምረን ማስቀመጥ እንችላለን። ነገር ግን እንደ ሚኒስትሪ ተፈታኝ ሰዓትም ከመቆጠብ አንፃር ይሄን ሁላ መፈለግ አይጠበቅም። ምክንያቱም ቶታል ስለተጠየቃችሁ የነዚህ ቫልዩ ደምሮ 10x ይመጣል። 10x ማለት በx ቦታ ማን እንተካለን? 10 times 6 that means 60. Now when we compare with the first each terms and the given value here are the same because when we add 12, 18 and 13 and the result is what? 16. So 16 and 16. So our answer is A. Yeah. በጣም አመሰግናለሁ ስለዚህ አረፍ በል መምህር እናመሰግናለን። እንግዲህ ተማሪዎች ቀደም ብላ ሴማይት መልሰዋለች እንዲሁም ነው መምህራችንም ቀለል ባለ መልኩ በተለይ ደግሞ ለፈተና ሊረዳችሁ በሚል መልኩ በዚህ መልኩ ብትሰሩትን ብለው ምላሽ ሰጥተውናል። ስለዚህ ሁለተኛው ጥያቄ ምላሽ ኤ ላይ የተቀመጠው ነው ማለት ነው። ቤታችሁ ሞክራችሁ ኤ ላይ ያለውን እንደ ምላሽ ከሰጣችሁ በትክክል መልሳችኋል ማለት ነው። እናመሰግናለን። ወደ ሶስተኛው ጥያቄ ከማለፋችን በፊት መምህር አንድ ጥያቄ ላንሳ። በርግጥ አሁን ላይ ተማሪዎች አጋዥ መጽሐፍትን የመጠቀም ልምዳቸው እየጨመረ መጥቷል። ነገር ግን ሌሎች ደግሞ ማይጠቀሙ ተማሪዎች አሉና እንደው አጋዥ መጽሐፍቶች ለትምህርታቸው ምን ያክል ያግዛቸዋል የሚለውን እናንሳ። ከዛም ደግሞ በምን መልኩስ ቢጠቀሟቸው ተሻለ ነው ትላለህ? እሺ መልካም ማለት አጋዥ መጽሐፍ መጠቀም አለባቸው የሚል እኔም ግንዛቤ አለኝ። ማለትም ግዴታ ነው፣ ግን የሚጠቀሙበት መንገድ ነው። አንዳንድ ተማሪዎች አጋዥ መጽሐፍ ብቻ ተጠቅመው የመምህሩ ያስተማረው የሚተውም ተማሪዎች ሊኖሩ ይችላሉ። ነገር ግን ይሄ መሆን ያለበት አጋዥ መጽሐፍ ሁለተኛ ስቴፕ ነው። ክላስ የተማረውን ገብቶት በደንብ አንደርስታንድ ካደረገ በኋላ ሁለተኛ መሄድ ያለበት ምን ያክል አውቅ ያለው ሁለት ደግሞ በተለያዩ መንገዶች ጥያቄዎችን መጠየቅ እንዳለባቸው ማወቅ ይችላል ማለት ነው። ሌላኛው ደግሞ አሁን እንደ ግሬድ 8 ተማሪ በተለይ ያሉ ተማሪዎች ሚኒስትሪን የሚጠይቅበት መንገድም ይረዳሉ ማለት ነው። ቢኮዝ አንድ አስተማሪ ማለት እጅግ በጣም በርካታ አስተማሪዎች አሉና የሚያስተምሩበት መንገድም ይለያያል ወይም ይለያያልና ያንን የተለያዩ ፊክሽኖችን ሲያይ የጥያቄ አወጣጥን ይረዳል። መልሶችን ደግሞ እንዴት መመለስ እንዳለበትም በደንብ ይገነዘባል። ስለዚህ ጋይድ መጽሐፍ ወይም አጋዥ መጽሐፍ መጠቀም ለውቀታችንም እጅግ በጣም ቫልዩ አለው፣ ውጤትም ያመጣናል ብዬ አስባለሁ። ነገር ግን ይሄ መሆን ያለበት ሁለተኛ ላይ ነው። ማለትም መጀመሪያ የተማረውን ጥንቅቅ አድርጎ ጨርሶ ነው አሁን ምን መስራት አለብኝ ሲል ያንን ጋይዶችን በደንብ ያያል፣ ጥያቄዎችን ይሰራል፣ ክሬቲቭ ይሆናል ማለት ነው። የፈለገ ጥያቄ ቢሄድ የትም ቢሄድ ኢንተርናሽናሊ አክሴፕቴብል ይደረጋል ይሄን ተማሪ ማለት ነው። ስማቸው ራሱ እኮ አጋዥ ነው አይደል? እንደ ተጨማሪ አጋዥ ነው። ስለዚህ ዋናው መጽሐፍትና መምህራን የሚያስተምሩት እንዳለ ሆኖ ከዛ ደግሞ አጋዥ መጽሐፍት መጠቀም መልካም ነው በጣም
በጣም ጥሩ እናመሰግናለን። እንግዲህ ተማሪዎች ያው እየሰማችሁ እንደሆነ ተስፋ እናደርጋለን። ስልካችንን ላስታውሳችሁ 0115505174 ላይ አሁንም እስከ 4:15 ድረስ አብረናችሁ ቆይታ ስለምናደርግ ልትደውሉልን ትችላላችሁ። ሶስተኛውን ጥያቄ እንመልከትና እንመለሳለን። የሶስተኛውን ጥያቄ ተመልክተን ተመልሰናል። ወደ ምላሹ ከማለፋችን በፊት ስልክ እንቀበል። ሄሎ ጤና ይስጥልን። አቤት። ማን እንበል? ከየት ነው የደወልሽልን? መቅደስ አለም እባላለሁ ከአዲስ አበባ። አልሰማሁሽም። ከየት ነው? መቅደስ አለም እባላለሁ ከአዲስ አበባ። እሺ እንዴት ነሽ? የስንተኛ ክፍል ተማሪ ነሽ? የ9ኛ ክፍል ተማሪ። የእኛን ትምህርታዊና አሳታፊ ዝግጅት ትከታተያለሽ? አዎ። ለትምህርትሽ ምን ያክል እየረዳሽ ይገኛል? ብዙም አይባልም ግን በአብዛኛው ይረዳኝ። በጣም ጥሩ። ስለምትከታተይን እናመሰግናለን። ለዛሬ ማብራራት የምትፈልጊው ጥያቄ ይኖራል? አዎ። የስንተኛውን? የሶስተኛውን። በጣም ጥሩ። ማብራሪያሽን መቀጠል ትችያለሽ። ጥያቄው የሚለው ኤክስ ብሎ ከዛ 8 ማይነስ 3 ነው 4 ብራኬት 8x ማይነስ 3 ኢንቱ ግሬተር ዛን x ፕላስ 16 ነው የሚለው ፖዚቲቭ ኢንቲጀር ነው ሴት ውስጥ ማለት ነው። ስለዚህ ስናባዛው 8x ማይነስ 3 ኔትራል 8x ፕላስ 16 ነው የሚሆነው ስናባዛው። 8x ያኛው x ወደዚህኛው ስናመጣው ሰባቸው አንድ አይነት ሲሆኑትን 8x ማይነስ x ኔትራል 16 ፕላስ 12 ይሆናል ማለት ነው። ከዛ 7x 8x ማይነስ x 7x ይመጣል። 16 ሲጀመር 12 ደግሞ 28 x ለማግኘት ኦቨር 7 ስናደርገው x ግሬተር ዛን 4 ነው የሚሆነው። x ዋጋው የሚሆነው ከአራት ያነሱ ቁጥሮች ነው ማለት 1 2 እና 3 ነው የሚያካትተው። ስብስብ b ላይ ያለው 1 2 and 3 ነው የሚሆነው ማለት ነው። በጣም ጥሩ እናመሰግናለን። ሂሳብ ትምህርት እንዴት ነው የምታጠኘው? ትምህርት ቤት አስተማሪ ከሚያስተምረኝ በተጨማሪ አጠናለሁ። ምክንያቱም ማትስ ፕራክቲካል ይፈልጋል። ቤት ሄዶ ማጥናት ያስፈልጋል፣ ግዴታ ነው። ማትስ እና ፊዚክስ በዛ ሄዶ ማጥናት። በጣም ጥሩ መቅደስ፣ ስለደወልሽ እናመሰግናለን። መምህር ጎበዝ ነች አይደል? አዎ፣ እንደው መቅደስ ተሰማኛለች መሰለኝ። አዎ ተሰማለች እና በጣም ጎበዝ ናት። እኔ ሁለት ነገር ነው ከሷ የተማርኩት። እንደውም የኔ ተማሪዎች የሚሰሙ ከሆነ በዚህ አጋጣሚ ማድነቅ አለባት እችን ተማሪ። ምክንያቱም አንድ ክፍሏ ደረጃ አይደለም፣ ምክንያቱም አልፎ ሄደችው ነው እየተከታተለች ያለችው። ሁለተኛ ደግሞ እዚህ ጋር ተከታትላ መሳተፏ እጅግ በጣም ቫልዩ አላት ማለት ነው። ሌላ ደግሞ የመለሰችበት መንገድ እጅግ በጣም የሚገርም ነውና በርቺ፣ ጠንክሪ ነው ምልሽ። ጎበዝ ጀግኒት ነው ምልሽ። አንበሳይ። እናመሰግናለን መቅደስ። እኛም ብዙ ጊዜ የስምንተኛ ክፍል ትምህርት ላይ ነው ትኩረት የምናደርገውና እሷ 9 ነች፣ ነገር ግን ትከታተለናለች፣ የሚጠቅማትን ትወስዳለች ማለት ነው። እናመሰግናለን። እስቲ ሶስተኛውን ጥያቄ ምላሽ ስጥበት። Okay, now we are going to question number 3. What is the solution of inequality? 4 into 2x minus 3 is less than x plus 16. Assume x is elements of a positive integer. You know that when we solve any linear equations and linear inequality, always depend on the domains or sometimes just only simplifying the solutions. And what is the difference between equation and inequality? The equation is just only we are going to solve the equations. What about inequality? If maybe to proceed to the second step, because if maybe sometimes x is less than 5/2, for example,
when this value is less than 5 over 2 means first you have to be divide 5 by 2 because x is less than 2.5. Why the reason is divide when we comparing equation 5 over 2 and x less than 5 over 2. When we comparing this one, the first one is inequality. First 5 divided by 2 is 2.5. What are the numbers? Less than 2.5. Let's come to the second one is x is 5 over 2 means just exactly 5 over 2. Just like beam balance. ይሄና ይሄን ስናወዳድር ይሄኛው ኦሬዲ በቃ ጨረስን አለቀ ማለት ነው። ምክንያቱም በቃ 5 ሁለተኛ ነው 5 ሁለተኛ ነው x ዋጋ ተከተም እናገኘው ነው። ይሄ ግን 5 ሁለተኛ ማለት የጨረስና ያለቀ አይደለም። ገና ሌላ ሶሉሽኖች አሉ። አሁን ለምሳሌ ይሄንን ለመስራት በዶሜን ብንጠየቅ መሸወድ የለብንም ተማሪዎች። ምክንያቱም ይሄኛው ፍራክሽን ሲኖር ብዙ ጊዜ ከኢኩዌሽን ጋር ይጋጭብንና ኖ ሶሉሽን ምን ተማሪዎች አለንና በተለይ ዶሜን ሲሰጠን ኖ ሶሉሽን ብለን እንመልሳለን። ኖ ሶሉሽን ከማለታችን በፊት before we are going to answer this question, first divide a number and finally we have to solve the solution set because x less than 2.5 are a number that is less than 2.5. Now let's come to our question. First remove the bracket using distributive property. 4 times 2x 8x. 4 times 3 is 12 less than x plus 16. Now collect like terms using rule of transformation. 8x minus x is less than 16 plus 12. Now finally 8x minus x is 7x less than 16 plus 12 is 28. Now you have to be divide both sides by what? 7 over 7 over 7. So x is which is equals to x which is equals to x is less than 4. What are the solution for x is less than 4 means you know that less than 4 it may be what 3 2 1 0 for instance your multiple choice item a because you have to be compared the given choice 0 1 2 3 4. What about B? 1 2 3. And what about C? 0 1 2 4, 0 1 2 3 and 4. And finally D 0 1 2 3 4. 0 1 2 3 4 and so on. Now assume x less than 4 when the domain is what? The set of positive integer. First you have to find the solution. Now again return to back again. What's the domain? Assume if the domain is given, first return to back again. X is elements of what? Positive integer. What are the positive integer less than 4? Now the answer is 1 yes, 2 yes, 3 yes. Because we have to be check first these numbers are possible right or not from the given inequality sign. So 1 is less than 4 yes, 2 is less than 4 yes, 3 is less than 4. ግን ይሄ ብቻ በቂ አይደለም እንዳልኳችሁ የዚህኛው ዶሜን እስከተሰጠን ድረስ መልቲፕል ቾይሳችሁ በደንብ ልታዩት ይገባል። ምክንያቱም በነገራችን ላይ ይሄ መልስ ለምሳሌ እንደዚህ ቢሆን እንዳለ መልስ ሊሆን ይችል ነበር። ማን ባይኖር ኖሮ ዶሜን ባይኖር ኖሮ ለምሳሌ መልስ ሊሆን ይችላል። እንደዚህ መልስ ቢመጣባችሁ ይቻላል። ምክንያቱም ከአራት የሚያንሱ ማንኛውም ቁጥሮች እነዚህን ሳቲስፋይ ያደርጋሉ ትሩ ያደርጋሉ። አሁን ግን ፎልስ እንዲያደርገው ያደረገው ምንድነው? because domain is given. If the domain is given, always focus on domain. So the domains are 1 2 3. This is the answer. Thank you. አረፍ በል መምህር እናመሰግናለን። ስለዚህ የሶስተኛው ጥያቄ ምላሽ ቢ ነው ማለት ነው። እናመሰግናለን። ተማሪዎች እንግዲህ ሂሳብን በዚህ መልኩ መምህራችን እያስረዱን ነው። ቀላል ነው። እንዲሁ እናንተም በየቤታችሁ እየሞከራችሁ ይሄንንም እንደዚሁ ደግሞ ቁጥር እየቀየራችሁ በደንብ ልትሰሩ ትችላላችሁ እንላለን። ስልክ እንቀበል። ሄሎ ጤና ይስጥልን። ሄሎ ሄሎ ጤና ይስጥልን። ስልክ እየሰራ አይደለም። ሲሰራ ወደ በኋላ እንመለስበታለን። አንድ ጥያቄ ልጠይቅና ወደ አራተኛው ጥያቄ እንገባለን። በትምህርት ቤታችሁ ተማሪዎች በስነ ምግባር እንዲታነጹ እንዲሁም ደግሞ ከትምህርታቸው ባሻገር የተለያዩ ነገሮችን እንዲለምዱ እንዲማሩ
ምንድነው የምታደርጉላቸው? እሺ እንደ አቤም ትምህርት ቤት እንደውም ብዙ ሰው የሚያውቀው አይመስለኝምና አሪፍ ትምህርት ቤት ነው በነገራችን ላይ ማለት ስላለሁበት ሳይሆን ኖርማል ያለው ኮንዲሽኑ በጣም አሪፍ ነው ጥሩ ነው በመማር ማስተማር ላይ ጥሩ እንቅስቃሴዎች ይሰራል እንዲሁም በተማሪዎች ስነ ምግባር ምክንያቱም ነገ እነዚህ ልጆች ትውልድ ናቸውና ነገ ሀገርን ተረካቢ ናቸው ሀገር ተረካቢ ደግሞ ስናፈራ በእውቀት ብቻ አይደለም አመለካከት ማዳበር አለበት ያለውን ፐርፎርማንሱ መጨመር አለበትና በስነ ምግባር አንፃር ስናይ እኛ ጋር የስነ ምግባር ትምህርት አለና በየቀኑ ጧት የማይቀር ማለት ክፍለ ጊዜ ተሰጥቶት ማለት ነው አንድ ክፍለ ጊዜ እንደ ትምህርት ስነ ምግባር ይማራሉ ከኬጂ ከነርሰሪ እስከ 8ኛ ክፍል ድረስ የስነ ምግባር ትምህርት ይማራሉ ሌሰን አለው ራሱ ሌሰን አለው ትሬኒንግ ወስደው ነው መምህራኑ በሙሉ የሳምንት ትሬኒንግ ወስደዋል ይሄን ስልጠና ከመስጠታቸው በፊት ድጋሚ ደግሞ ወስደዋል ሁለት ጊዜ ነው ስልጠና የተደረገው ሁለት ጊዜ ስልሽ ሳምንቱ ሰልጥነው እየሰሩ ያለ ድጋሚን ደግሞ ራሱን ማደስ ተብሎ አፕግሬድ ለማድረግ በሁለተኛ ጊዜም ስልጠና የተሰጠበት ነውና ስነ ምግባር ላይ በጣም ይሰራሉ እንደውም ከሚሰራው ለወላጆች ሁሉ ይላክና ተወያዩበት ይባላል በተለያዩ ባህሪ ላይ በተለያዩ ነገሮች ላይ ሀገርን ከመውደድ አንፃር በቃ ምን ቢልንገርሽና በጣም በስፋት ነው የሚሰራው ስነ ምግባር ላይና ስነ ምግባር በቃ እኔ እንጃ አሪፍ ነው በያስባለሁ ምክንያቱም እዚህ ጋር የሰራነው ነገር እንዳጋጣሚ ያው መንግስትም እዚህ ላይ ፎከስ አድርጎ አሁን የተጀመረ ነገር አለ ያው ሁሉም ቦታ ተግባራዊ ያደረገ መሰለኝ ያው በየአንዳንዱ በተለያዩ ቦታዎች ላይ ሙከራ አለ መሰለኝ ስነ ምግባር ሙያ ምናምን ባሉ ትምህርቶች ተጀምረዋልና ይሄ ነገር እንደውም ትክክል ነው ግን ያው እኛ ቀድመን ጀምረናል ያው በደንብ አድርገን አጠናክረን እንሄድበታለን አሪፍ ነው እንደ አብም ትምህርት ቤት የስነ ምግባር ላይ ተማሪዎች የሚሰራው ነገር እጅግ በጣም አሪፍ ነው ሌላው እዚሁ እንትን ላይ ተማሪዎች ቢያጠፉ የሚንድበት መንገድ ያንዳንዱ ብላክ ሊስቶች አሉ ያን ብላክ ሊስት እናዘጋጃለን መምህራን ነው የሚያስፈርሙት እና ያንን ፈርመው በጣም ብዙ የለም ምክንያቱም ያ ስነ ምግባር ላይ ብዙ ነገሮችን ያስተምራቸዋል ምክንያቱም ያንን እንዳያጠፉም ያደርጋቸዋል እና ያንዳንዱ ፕሮሲጀር ስላለው አሪፍ ነው በስነ ምግባር ላይ ያው አንዱ ነገር ነግሬሻለሁ ማለት ነው በጣም ጥሩ እናመሰግናለን መምህር ስልክ እንቀበል ሄሎ ጤና ይስጥልን ሄሎ ጤና ይስጥልኝ ማን እንበል ከየት ነው የደወልክልን ሚኪያስ ነኝ ከኮች እንዴት ነው ሚኪያስ የስንተኛ ክፍል ተማሪ ነህ የዘጠነኛ ክፍል ተማሪ በጣም ጥሩ ሂሳብ ትምህርት እንዴት ነው የምታጠናው ሂሳብ ትምህርት ማጠናው መጀመሪያ ፎርሙላዎቹ በደንብ እየተገቡ ማጥናት ብቻ ነው በጣም ጥሩ ለዛሬ ማብራራት የምትፈልገው ጥያቄ ይኖራል ማስታወሰው ከሶስተኛ ጥያቄ ነው የራውን መብራት ስለዳ አስታውሱ ችግር የለም አንተ 9ኛ ክፍል ተማሪ ስለሆንክ ልትረሳው ትችላለህ የሶስተኛው ማብራሪያ መቀጠል ትችላለህ ጥያቄው የተሰጠን 4 into 2x minus 3 into less than x plus 1 6 ነው ስለዚህ መጀመሪያ ውጭ ያለውን ውስጥ የገባ ያባዛል 4 times x minus 12 less than x plus 16 ከዛ በኋላ ኮሚት ላይ ኤክሰም እናደርገዋለን በዛት 8x minus x 7x less than 16 plus 12 88 እንትን 28 ይሆናል ያ ዲቫይድድ ቦዝ ሳይድስ በሰባት እናካፍለዋለን ስለዚህ x less than 4 ይሆናል ስለዚህ 3 2 1 0 ማይነስ 1 ያለ ይቀጥላል በጣም ጥሩ እናመሰግናለን ለርሜኮዮች ማስተላለፍ የምትፈልገው መልእክት ይኖርሃል እኔ ማስተላለፍ ፈልገው ጊዜያችን የመማር ስለሆነ መማር ብቻ ነው አላማችን ተማሩ በጣም ጥሩ እናመሰግናለን ሚኪያስ ተሳትፎ በዚሁ ይቀጥል መልካም ቀን በጣም ጥሩ እንግዲህ ተማሪዎች እየተሳተፉ ነው እኛም ቀሪ ሰዓታቶች አሉን ወደ አራተኛው ጥያቄ እንሻገር እሱን እንመልከትና እንመለሳለን
አራተኛውን ጥያቄ ተመልክተን ተመልሰናል። ቀሪ ሰዓታቶች አሉት፣ ደውሉልን ትችላላችሁ። ስልካችን 0115505174 ነው። ስልክ እንቀበልና ወደ ምላሹ እናልፋለን። ሄሎ ጤና ይስጥልን። ሄሎ ጤና ይስጥልኝ። ማን እንበል? ከየት ነው የደወልሽልን? ቃል ኪዳን ቻላቸው ከዳንግላ። እንዴት ነሽ ቃል ኪዳን? የዘወትር ተሳታፊያችን ነሽ። እግዚአብሔር ይመስገን። ሰላም ነው? እግዚአብሔር ይመስገን። የኛን ትምህርታዊና አሳታፊ ዝግጅት መከታተልሽ ለትምህርትሽ ምን ያክል እያገዘሽ ይገኛል? በጣም እያገዘ ይገኛል። ምክንያቱም አሁን ጠረኛ ተሳታፊ ነኝ። የራሳቸውን ነገሮች ምን አይነት ድክመት እንዳለብኝ እንዳውቅ፣ ራሴን ደግሞ በተለያዩ ጥያቄዎች እንዳጎለብት፣ የተለያዩ መምህራን እይታዎችን እንድመለከት አድርጎኛል። በጣም ጎበዝ ቃል ኪዳን። ስለምትሳተፊኛም እናመሰግናለን። ለዛሬ ማብራራት የምትፈልጉት ጥያቄ ይኖራል? የአራተኛውን ጥያቄ መቀጠል ትችያለሽ። እኛም ገና ወደ ማብራሪያው አላለፍንም። ጥያቄውን ስክል ያርግልኝ። መቀጠል ትችያለሽ። እሺ Question number 4. Which of the following properties of rational number is applicable for addition? A. Commutative and associative property. Commutative and distributive property. B. Associative and distributive property. D. Distributive property. Rational number is one of the type of number which can be expressed A over B, and A and B are integers, and B is different from 0. And addition is one of operation which is closer to in rational number. So the answer is commutative and associative property. Commutative property means if A and B are rational numbers, A plus B which equals to B plus A, this is known as commutative property. And associative property means if there are three rational numbers, namely A, B and C, A plus B in the bracket of C is equals to B plus C into C. This is associative property means A plus B plus C which is equals to B plus C plus A. This is known as associative property. በጣም ጥሩ እናመሰግናለን ቃል ኪዳን። ለሚኩዮችሽ ማስተላለፍ የምትፈልጊው መልእክት ይኖራል? ማስተላለፍ የምፈልገው በእኛ አካባቢ በቀጣይ ሳምንት የሴሚስተር ማጠቃለያ ፈተና እንወስዳለን። ስለዚህ ተማሪዎች ጠንክረው በማንበብ ጥሩ ውጤት እንዲያስመዘግቡ ጥሪ ማስተላለፍ ፈልጋለሁ። በጣም ጥሩ እናመሰግናለን። እኛም ላንቺ መልካም ፈተና ይሆነልሽ ምኞታችንን እንገልጻለን። አመሰግናለሁ። መልካም ቀንሽ። ጎበዝ ነሽ ቃል ኪዳን። ጎበዝ ናት አይደለ? እንግዲህ እኛ ይሄን ዝግጅት ከጀመርን ኮቪድ ከገባ ጀምሮ አለና የዘወትር ተሳታፊያችን ነች። አብራን እንግዲህ አሁን ወደ 9ኛ ክፍል ተሸጋግራለች። እናመሰግናለን ስለምትከታተይ። ሌሎች ተማሪዎችም እንደዚሁ አሉ። ወደ አራተኛው ጥያቄ እንሻገር። Okay, so which of the following is true about which of the following properties of rational number is applicable for addition? So you know that rational numbers are a number. Rational numbers are a number. Rational numbers are a number that can be a form of A over B. Yes, the number that consists of integers and fraction. We can define in easily way. This fraction is its denominator is different from 0. So rational number numbers that contain integer and fraction, we call it rational number. Now let's come to the given choice. Is that applicable for addition? It's a commutative property. We talk about a commutative property, we have to see in two ways. If maybe the first one is commutative property, if assume that if A and B are rational numbers, A and B are rational numbers, then A and B are elements of rational number, then A plus B is equals to B plus A. Commutative property የምንለው ምንድነው? ማቀያየር ነው። ለምሳሌ እነዚህ ሁለት ነገሮች አሉና መጀመሪያ ቦታ ይዘው ነበር እና እነዚህ ቦታ የያዙት ሁለት ነገሮች ባሉበት ሆኖ ምንም ሳንቀያየር ያለውን ነገር ስፔስ የያዙት ስፔስ እንዲህ ቢሆን የያዙት ስፔስ ቀይረን ይሄኛው የነበረበት እዚህ ጋር ብንቀያይረው ኮሙታቲቭ ፕሮፐርቲ ነው። ምክንያቱም ያያዘው ሳይዝ የያዘውን ነገር ሁሉ ሙሉን ይዞት ነው የሚሄደው እንጂ ሌላ ለውጥ አይኖርም ማለት ነው። ወይም ለምሳሌ ሌላ ምሳሌ ልስጣችሁ። አንድ ትልቅ ወፍራም ሰውና አንድ ቀጭን ሰው ሁለት ነገር ኮምፔር በአንድ ወንበር ላይ ቢቀመጡ ወንበሩን እዛው ራሳቸው ሆነው
ወንበር ቦታ ብቻ ቢቀያየሩ የውፍረቱ እንትን አይቀይርም አይቀንስም እና ኮሙታቲቭ ፕሮፐርቲ ይህ ማለት ነው ያለው ነገር መቀያየር ብቻ ነው ለውጥ አይመጣም ማለት ነው ሶ ይሄ ኮሙታቲቭ ፕሮፐርቲ እንለዋለን አሶሲዬቲቭ ፕሮፐርቲ የምንለው ሶስት ነገር ነው የምናወዳደረው በመደመር ነው ያሳየሁት ያለውት አዲሽን ስለሚል አሁንም ሌላ ሶስት ነገር እስኪ ይሄን ደግሞ ሌላ ምሳሌ ልስጣችሁ ሶስት ተማሪዎች አሉ ብለን እናስብ አንድ ወንበር ላይ እየተቀመጡ ነው እና ሶስታቸውም አንድ ላይ ሲቀመጡ ለምሳሌ ሁለቱ ጓደኛ ይሆናሉ ሶስቱም ጓደኛ ናቸው ነገር ግን መቼም ታውቃላችሁ ሶስት ሰው ሲሆን አንዱ ወጣ ይደረጋል እና ሁለቱ በጣም ቤስት ሪሌሽን ይኖራቸውና አንዱ ወጣ ይደረጋል ከዛ በኋላ ሁለቱ ጓደኛ ይሆኑ ያለ በሆነ ታይም ላይ ደግሞ አንዱን ደግሞ ከማጋ ሄዳል ብቻ ከነበረው ጋር ይሄ ምንድነው የሚባለው አሶሲዬቲቭ ፕሮፐርቲ እንለዋለን እስኪ በቫሪያብል አሳያችሁ ኤ እና ቢ ጓደኛ ነበሩ እንዳልኳችሁ ኤ እና ቢ ጓደኛ ነበሩ ሲም ጓደኛ ነው ግን የበለጠ ሪሌሽን ያላቸው ግን ከኤ እና ከቢ ነው እዚህ ጋር ደግሞ ልክ ትመጡና በሆነ ጊዜ ደግሞ ምን ያደርገዋል ቢ ከሲ ጋር ጓደኛ ሆነ ማለት ነው ይሄን ብቻ አይደለም a plus b plus c is equals to a plus b plus c ልክ እንደዚህ ነው የምታዋቸው ለመስራት ስትፈልጉ ባዶ ነው ምንም ብራኬት ምናምን አይኖራቸው ነገር ግን አሁን ምን እንዳደረገው ነው እኔ a ከb ጋር ጓደኛ ነበሩ ብለናል c ብቻውን ነበረ አሁን ምን ማድረግ ይችላል ማለት ነው a plus b plus c which is equals to a plus b sorry b a plus c ብንል ይሄም ራሱ ይቻላል ማለት ነው ለምን ከሁለት አንዳቸው ነው ወደዛ መሄድ የሚችሉት ከሁለት አንዳቸው ስለዚህ ይሄ ምን ይባላል አሶሲዬቲቭ ፕሮፐርቲ ኦፍ ዋት አዲሽን እንለዋለን በቁጥር ላሳያችሁ 2 ሲደመር 3 እኩል ይሆናል 3 ሲደመር 2 ቅድም ወፍራምና ቀጭን ሰውዬ እንዳልኳችሁ ማለት ነው 2 ሲደመር 3 ስንት ነው ካለ 5 ነው 3 ሲደመር 2 ስንት ነው 5 ነው ይሄ ኮሙታቲቭ ፕሮፐርቲ ነው አሶሲዬቲቭ ፕሮፐርቲ ስናይ ደግሞ 2 ሲደመር 3 ሲደመር 5 2 ሲደመር 3 ሲደመር 5 ብናረግ 2 ከ3 ጋር ደምረን የሚመጣ ውጤትና 3 ከ5 ጋር ደምረን የሚመጣ ውጤት እኩል መሆን አለበት 2 ሲደመር 3 እንደምታዩት 7 ይሆናል ሲደመር 5 እንደገና አሁንም እዚህ ጋር ስንመለከት 3 ሲደመር 5 2 ሲደመር 3 ሲደመር 5 2 ሲደመር 3 ሲደመር 5 ሶሪ እዚህ ጋር ስንት ነው 5 ነው ልክ እዚህ ጋር 8 ይሆናል ስለዚህ አሁን ኮምፔር እናደርጋለን በቀኝ በኩል ካሉትና በግራ በኩል ካሉት 5 ሲደመር 5 10 ነው እዚህ ጋር ምን ይመጣል 10 ነው ስለዚህ 10 እኩል ነው 10 ይሄ ምንድነው ማለት ነው አሶሲዬቲቭ ፕሮፐርቲ is applicable for what addition commutative property is applicable for addition what about the second choice multiple choice the second multiple choice commutative and distributive property is not applicable for what addition because commutative properties yes applicable what about distributive property you know distributive property means a b plus c that means ab plus ac you know distributive property is one of the types of multiplication rules distributive property over addition and distributive property over subtraction so ab minus AC. So this is applicable for only multiplication and C is associative and distributive property? No, because distributive property is not applicable. And finally, distributive property is not answer. So the answer is commutative and associative property. I hope the answer is A. Thank you. መምህር እንደው ሳትቀመጥ በዚሁ ባለህበት ሰዓታችንን ስለጨረስን አምስተኛውን ጥያቄ ምላሽ ስጥበት If a and y are integers, a squared which is equals to y, then which of the following inequality is always true? ቀደም እንደውም ልመጣበት ነበረ መልሱን ጥያቄው ስላለ ነው የቆንኩትና የቀደሙ ኤክስፕላኔሽን ነው ብዙም ሰዓት አይወስድም ምክንያቱም ይሄን የy ዋጋ then y is called blank እንደማለት ነው የy ዋጋ so a is called blank ነው የተጠየቅ ነው ስለዚህ
a is called ብለን ከመለስን የy ዋጋ ማግኘት እንችላለን or y is called ብለን ከመለስን የy ዋጋ ማግኘት እንችላለን ለምን ሁለት መልስ ነው የሚኖረው ማለት ነው ስለዚህ ይሄን ምን እናደርጋለን እንደ ምርጫው የyም የm ስላለ ስለዚህ እስኪ ኤንና ፓወርና ሶግጂ ልክ እንደቀደሙ ወደ y ማድረግ ነው ሶ ባጭሩ ምንድነው ፓወር 2 ካለ እዚህ ጋር ራዲካል ይሆናል እዚህ ጋር ራዲካል ከሆነ እዚህ ስኩዌር ይሆናል ቀደም እንዳስረዳውስ ማለት ነው ስለዚህ or a to the power of 1 over 2 is equals to y the power of 1 over 2 that means multiply both sides by 1 over 2 because the inverse of 2 is 1 over 2 2 cancel by 2 what's left a and y the power of 1 over 2 so a which is equals to radical y because I told you before for the given equation number 1 I hope explain for details radical y means so the radical or square root of y is always greater or equal to 0 ግን ይሄ የሚሆነው እስከ 11ኛ ክፍል ድረስ ነው because ከዛ በኋላ ይቀየራል ኮምፕሌክስ ነምበር ስለሚማሩ ይቀየራል ግን እስከ 10ኛ ክፍል ድረስ የዚህ ዋጋ ከ0 እና ከዛ በላይ መሆን አለበት ስኩዌር ሩት ነው የሚለው ሶ መልሱ ምንድነው ማለት ነው ሲ ላይ የተቀመጠው ማለት ነው አረፍ መምህር እናመሰግናለን እንግዲህ ዛሬ ሂሳብ ትምህርት ላይ ትኩረታችንን አድርገን በዚህ መልኩ ምላሾችን ሰጥተናል እንደው ሰዓት ስለሌለን አጥራ አድርገህ ቆይታችን እንዴት ነበረ እንደዚህ አይነት ዝግጅቶች መበራከታቸው ለተማሪዎች ምን ያክል ያግዛል ብለ ታስባለህ እሺ አመሰግናለሁ ያው እናንተም ኢንቫይት አድርጋችሁ ለተከታታይ ጊዜ ስለጠራችሁኝ ከልብ አመሰግናለሁ ትምህርት ቤቱን ያመሰግናችኋል ማለት ነው በዚህ አጋጣሚ ያ ትምህርት ቤትም በከፊሉ ያው መልእክት ልከዋል የምንሰራቸው በጣም በርካታ ስራዎች ስላሉ መታችሁ ጎብኙን ብለዋል ለምሳሌ አቤም ካርኒቫል አሁን በቅርብ ቀን አክብረናል ከገና በፊት 2-3 ቀን ሲቀረው ሶ ካርኒቫሉ በጣም ያከበረ ማለት የተቸገሩትን የሚረዳበት እንትን ነው ተማሪዎች ፓስታ መኮሮኒ ልብስ ምን በማምጣት እንግዳ በመጥራት ለተቸገሩ በተለያዩ እንትኖች አሉ ለምሳሌ ኮልፌ ባዮሽ ለጠራልሽ ይችላል ሶ እነሱንን እየተጋበዘ የሚያደርግበት ሁኔታ ስላለ ቢያንስ መታችሁ ብትጎበኙት ሌላ ደግሞ በጣም ተሰጥኦ ያላቸው ልጆች አሉ አርቲስቲክ የሆኑ ልጆች እና እነዛ ልጆችን ብታያቸው ድራማ መስራት መነባሪያዊ መስራት በጣም አቅም ያላቸው ልጆች ስላሉ እኛ ጋር መታችሁ ያው በኔ መማካኝነት ሊሆን ይችላል በትምህርት ቤት መማካኝነት መታችሁ ብትጎበኙት እጅግ በጣም ምርጥ ነው የማያቅ አካባቢ ካሉ ደግሞ አቤ ማለት ኮልፌ አካባቢ የሚገኝ ልኳንዳ የሚባል ሰፈር ነውና ትምህርት ቤቱን በጣም ማራኪ ነውና ትንሽ ገባ ስለሚል ብዙ ሰው አይቀው ኢንቫይት ቢያደርጉ ጥሩ ነው በአጠቃላይ የነበረው ፕሮግራም እጅግ በጣም ማራኪና አሪፍ ነው ብዬ አስባለሁ ስለነበረን ቆይታ አመሰግናለሁ እኛም እናመሰግናለን እንግዲህ በየትምህርት ቤታችሁ የተለያዩ ችሎታ ያላቸው ተማሪዎች አሉና እነዛን ተማሪዎች እኛ ሁሉም ትምህርት ቤት ምናልባት መድረስ ካልቻልን ቢሮአችን እየመጣችሁ በየትምህርት ቤታችሁ ያሉ ባለተሰጥኦ ተማሪዎችን ልትነግሩንና እኛም ደግሞ እነሱን ወደ ሌሎች ተማሪዎች ልናቀርብ እንችላለን ማለት ነው እንግዲህ መምህር አንተ እኛ ዝግጅት ላይ አሁን 3ኛ ነው 3 ጊዜ መተሃል ለተማሪዎች ያለ ዕውቀትህን አካፍለሃል ለዚህም እናመሰግናለን ለዚህም ላደረከው አስተዋጽኦ ያው ድርጅቱ ይሄንን የምስክር ወረቀት ይሰጣል ማለት ነው አመሰግናለሁ እንግዲህ ተማሪዎች ዛሬ ሂሳብ ትምህርት ላይ ነው ትኩረታችንን ያደረግነው መምህራችንም ቆንጆ አድርገው ለእናንተ በሚገባችሁ መልኩ በቀላል መልኩ በየቤታችሁ እንዲሁም ደግሞ ፈተና ላይ ልትሰሯቸው በምትችሏቸው መልኩ አስረድተውናል ለዚህም እናመሰግናለን ሌሎች መምህራኖችም እዚህ ዝግጅት ላይ ብትመጡ ብትሳተፉ በጣም ደስ ይለናል ተማሪዎች እንግዲህ በተለያዩ የሀገራችን አካባቢዎች እየደወላችሁ ስለተሳተፋችሁ ምናልባት ስልካችንን ቢብሏችሁም ሳናገኛችሁ የቀራችሁም ሁላችሁንም እናመሰግናለን ለሁላችሁም እንግዲህ ጥሩ ሳምንት እንዲሆንላችሁ ነው ምንመኘው ዝግጅቱን እየመራው ጸጋጋሻው ከመላይ ስቱዲዮ ባለሙያዎች ጋር አብራችሁ ቆይታ አድርጌያለሁ የእናንተን የስልክ ጥሪዎች እየተቀበለ ወገን ክብራኤል አብሮን ነበረ ለዛሬ እንግዲህ ቀለም የተማሪዎች የጥያቄና መልስ ውድድር አይኖርም ቀጣይ ሳምንት ግን ከ3 ሰዓት እስከ 4 ሰዓት የ1 ሰዓት ዝግጅት ቆንጆ ዝግጅት አዝናኝ ዝግጅት ይዞላችሁ ይቀርባል እሱን እንድትከታተሉ ከወዲሁ ጋብዛችኋለሁ ስለተከታተላችሁን እናመሰግናለን መልካም ጊዜ